ነቢ ደረሰ በቻነሩ ኤርትራ ያለው ነው ማቀው ከኤርትራ ከመጣን በኋላ ደግሞ ከፓርትነሩ ተለይቻለ ቅሙል ግዜ ለምዘራው ጌታ ደግሞ አድርጎልኛል በሱ አድርጎ የሆነልኝ ነገር እስቴ ልጅ ነች አብዳለች አብዳ በቃ ልሷን ጥላ ሄዳ ሆዳ ተነፍቶ በየገዳሙ ነበር የምትሄድና አጠንቁለውባት ነው ከዛ በኋላ አጋጣሚ እኔ ከዚህ ሄድኩና የነቢ ደረሰ ቻነር ኤ አልኳት ዘርዙሩ ደግሞ ያልከ ነበርና ዛሬ በባሪያው እንደተናገረ ዘሬን ዘራለሁ መልሴን እቀበላለሁ ብላችሁ አምናችሁ አሁኑኑ ዘሮቻችሁን ዝሩ አሁኑኑ መልሳችሁን ትቀበላላችሁ እዛ 400 አስቀምጭለትና ከዛ በኋላ እዩ ከሱ ጋራ ጸልይ አልኳትና ከሱ ጋራ ገና አንተ ስትናገር በሰው የተደገመባችሁ አዝዣለሁ አሁን በጌታ በኢየሱስ ሶስት ሰዎችን አያለሁ አሁን ይወድቃሉ በኢየሱስ ክርስቶስ ሁዳ በጌታ የድግምት መንፈስ ድግም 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 በኢየሱስ ክርስቶስም አዝዣለሁ ውጣ ከላያቸው ላይ ሰይጣኑ እንደዚህ አልቆ ያዛት ከዚህ ወሰድኩ ዘይት ነበረኝ ዘይት አድርጌ ጸልይሁላት 220 አጋንንት ወጡላት ሰላም ለእናንተ ይሁን ለጉባኤው ሁሉ እኔ ለቲሽ ተካ ይባላለሁ ትሉዲንትም ነው የምኖረው የሆነልኝ ነገር ግን በጣም ትልቅ ነገር ነው በባሪያው አርጎ በቤታችን ሁሉ የምሰራ ፋይናንስ የሰበረልን ጤና የሰጠን ነገራችን ሁሉ ያሳለጠልን በነብይ ደረሰኝ ነውና አመስግኑልኝ አሜን ክብር ለእግዚአብሔር ይሁን ነብይ ደረሰኝ በቻነሩ ኤርትራ ያለው ነው ማቀው ከኤርትራ ከመጣን በኋላ ደግሞ ከፓርትነሩ ተለይቻለ ቅሙል ግዜ ለምዘራው ጌታ ይባረክ ጌታ ደግሞ አድርጎልኛል በሱ አድርጎ የሆነልኝ ነገር 2016 መስከረም አዋጅ አዲስ አመት ሰማለው ብዬ ከትሉዲንትም ስመጣ እዚ አቦ ሳሪስ ከደረስኩ በኋላ እየመጣው እንደዚህ ሆኜ አንድ ከፊቴ ነበረችና አንድ ሴት ስልክ ያናገረች ነበርና ማዘር ወዴት ነው ተይጁ አቦ ታቀዋለሽ ወይ ካንቺ ጋራ ሊሄድ አለችኝ እኔ ደግሞ እሺ ወደ ቸርች ነው የሚሄድ ያለሁት ነብይ ደረሰኝ ጋር ወደዛ ነንኛ ማለችኝ እሺ ነኝ ይሄድ እኔ አሁን አንድ ሰውዬ ከጎናችን አለ እኔ በመሃላቸው ላይ አርጎ ልራመድ ስል ያዙኝ መሄድ አቃተኝ እና በኋላ እኛም እኮ እንዳንቺ ቸርች ነው የምንሄደው ክርስቲያን ነን ምናምን አለኝና እሺ ልንሄድ ይያልኳቸው ከኋላቸው ለከ ራይድ አዛጋጅተዋል በኋላ መጣና ማኪናው በይ ከኛ ጋራ ነኝ ንዲዛ ስለምን ይሄድ ብለውኝ እኔ ከነሱ ጋር አገባ ከዛ በኋላ ገንዘብ የተጠቀለለ ገንዘብ በእግራችን ስር ጣለውና እኔና ሳ ከኋላ ያ ሰውዬ ደሞ ከፊቱ ከሽፈሩ ጋር ነው ቁጭ ያለው በኋላ ይሄ ማነው አለችኝ እኔ እንጃ እኔ ለሽፈሩ ጠይቁኝ አለቅም እኔ አይደለም አልኳትና ከዛ በኋላ ገንዘብ ሌላም ጥቅልል ነበረኝ ቦርሳቹ ቦርሳ ሻምጪ ልፈትሽ ምናምን አለኝ እሷን ፈተሸ የለውም ያንቻላት የኔ ፈተሸ ስልኬ ይሄ እንደዚህ አይነት ስልክ እዚህ ውስጥ ነበር የእጄ ደሞ ቃል ኪዳንና 3 ግራም ነበር እዚህ ከዛ በኋላ አረ እኔ አልወሰድኩም አንተ ክርስቲያን ሆነ እንደዚህ ተወላለ እንዴ ምናምን አልኩት እኔ ደሞ ከዛቸው አላቀም በኋላ አምጪ ቦርሳሽ ልፈትሻለኝ ቦርሳ ያስጥ ነበር ይሄና ዝም ብዬ ሰጠሁት ወርቅ ደሞ ሚስቴ ያሳጥብልኝ ብላኝ እጄ ወጥቼ ነበር አምጪስኩ ወርቅሽ ሊወስለኝ አውጥቼ ስጥታ አደረኩትና እዚህ በር ላይ ከደረሰን በኋላ በቃ ውረጅ እዚህ ልንሄድ ነው አለኝ እንዴ ቦርሳ ያምጣ ወርቄ ደሞ አምጣልኩት ቦርሳሽ ውስጥ አድርጌልሻለሁ ብለኝ ቦርሳ የሰጠኝና በኋላ እነሱ ሄዱ ሄድና በኋላ እኔ በኋላ ነው እዚህ በር ላይ ከደረስኩ በኋላ እኔ እዚህ መጣውና እንደዚህ ውሃ ልገዛ ሳይው ስልኬ የለ ወርቄ የለ እኔ ጌታ በዚህ አልገምትም ታላቅ ጌታ ነኝ የለምድር የሰጠኝ ነኝ እኔ አምልኬ የነብይ ደረሰኝ መልእክት ሰምቼ ሄዳለሁ አልኩ ከዛ በኋላ መጣው መልእክት ተሰጠኝ ሰማሁ የጠፋችሁ ነገር ከዛ በላይ አርጎ ጌታ ይሰጣችኋል የምባል መልእክት መጣ ኢየሱስ ጌታ ነው በኋላ እኔ ከዛ በኋላ መጣሁና ሰማው ዘሬ ዘርቼ ሄድኩ ከዛ በኋላ እኔ አላቃተም ልጅቷ ዶ አፍሪካንም ተቀመጠው ግን ኤርትራ ያለው ታቀይ ነበር በኋላ ለልጄ ደወለችለትና ማዘር እኮ ስልክ ጠፍቶባት ባክሽኔ በኋላ ደውልልሻለሁ ምናምን አላትና እኔ ገዛላታለሁ ብላ ወርቁንም ስልኩንም በነገ ጠዋት ተገዛልኝ አሜን ኢየሱስ ጌታ ነው ሁለተኛ መልእክቴ ደግሞ ልጄ እዚህ መጣና
የእግዚአብሔር ሰው እጃም ብሮ አርገ ጸለይለትና አራት አመት ሆኖበት ነበር ቆይቶበት ነበር ካናዳ ለመሄድ አንተ ከጸለይለት በኋላ 3 ቀን አልቆየም ሄደ ዋው ለጌታ ከፍ ያለ ልምታ ጭብጨባ ኢየሱስ ክርስቶስ የተባረከ ይሁን አሜን አሜን ሲልልታ ለጌታ በኢየሱስም እንዲሆንልኛል በሉ በኢየሱስም እንዲሆንልኛል ሃሌሉያ አሜን እግዚአብሔር ተአምራት ያረጋል አሜን ሃሌሉያ ሶስተኛ ምስክሬ ደግሞ ያክስቴ ልጅ ነች በቃ አብዳለች አብዳ በቃ ልሷን ጥላ ሄዳ ሆዳ ተነፍቶ በየገዳሙ ነበር የምትሄድና አጠንቁለውባት ነው ከዛ በኋላ አጋጣሚ እኔ ከዚህ ሄድኩና የነብይ ደረሰች ቻነር እ ያልኳት ዘር ዙሩ ደግሞ ያልከ ነበርና ዘር እዛ 400 አስቀምጭለትና ከዛ ኋላ እዩ ከሱ ጋራ ጸልይ አልኳትና ከሱ ጋራ ገና አንተ ስትናገር ሰይጣኑ ደዚያን ቆያዛት እንቀርጎ በኋላ ማነው ውጣ ብዬ ዘይት ያንተ ከዚህ ወሰርኩ ዘይት ነበረኝ ዘይት አርገ ጸልይ ሁላት 220 ጋን ተወጡላት ሃሌሉያ ዋው አሜን በቀጥታ ስርጭት ነበር መታዩት አዎ እያያችሁ መናፍስቶች ሲገሰጹ እዛ ወደቀች እሷ አዎ ወደቀችና በኋላ ማናልኩት ወሰንጋል አይደል ብዙ ነው የተናገሩ በቃ ወጣላት አሁን እንዴት ያለች ልጅ ሆነች መጥቼ መሰክራለሁ ይያለች ነው ተነሱ ቆማችሁ ለጌታ ክብር እልልታ ይገርም ነው ይገርም ነው ለጌታ ከዚህ በላይ እልልታ ጭብጨባ አሜን እኚህ እናት በጣም ታላቅ ነገር ተካፍለዋል አሜን የሆነ የሚሰራባቸው ነገር አለ መንፈሱ በላይ ሲጸልይ ወደቀ የቀረውን ጨረሱ አሜን አሜን ዛሬ አንድ ሰው በኢየሱስ ስም የቀረውን የሚጨርስ ቅባት ሰጥቷል አሜን በእውነት እኔ ያንተ ዘይትና ጨው ይዘንም ዞረው ለብዙ ሰው ሰሜን ወርሽ መጥቻለሁ አሁን በአርብ ለት ነው የገባሁት ደሞ ይጄ ነበር ጌታ ይባረክ አሁን ደሞ ወደ ልጆቼ ይሄዳለሁ ፓስፖርት እንትን እየጨርሻለሁ አሁን የካናዳ ኤምባሲ ነው የቀረኝ አላውጣልኝ እኔ ምን ግዜም ካናንተ ቸርች አልለይም በእውነት በተሰጠኝ ነገር እግዚአብሔር ባስተሳሰበኝ እኔ ማደርጋለሁ ጌታ ይባረክ ጌታ ይባረክ የቤታችን ፋይናንስ አንተነ በረከታችን አንተ ጤናችን አንተ እድሜስጥ ከባለቤት ሳራ የእግዚአብሔር ሰው የተባረከች ጌታ የምትጠቀምባችሁ ሰዎች ለኢትዮጵያ የተሰጣችሁ ሰዎች ናችሁ እግዚአብሔር ብርክ ያድርጋችሁ ያልቀና ሰው እንግዲህ በግንብ ያጨብጨብ ኢየሱስ ክርስቶስ የተባረከ ይሁን ዋው ማሚ ጌታ ኢየሱስ ክርስቶስ ይባርክሽ አንድ ብቻ ነገር ልንገርሽ ሂጂ ተከፍቷል አሜን ስካውን ይሰራልሽ የነበረ ጌታ ያው ጌታ አሜን የቀረውን አሁን ይሰራል አምናለሁ መተሽ ትመሰክሪያለሽ አሜን ያጨብጨባችሁ ሸኛ ተባረክ ማሚ ሃሌሉያ የሁሉም ማጥቢያ ቤተክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ